ሰላም ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? ዛሬ እንግዲህ ከባለፈው ካየናቸው ፓርት 1 እና ፓርት 2 ስለ ማይክሮሶፍት ኤክሴል በመቀጠል ዛሬ ፓርት 3 እናያለን። እንግዲህ ከመጀመሪያችን በፊት ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ ጀምሩ። ፓርት 1 ላይ እና ፓርት 2 ላይ ስለ ሜኖቹ አይተናል። ስለ ሆም ሜኑ ውስጥ ያሉት ኮማንዶቹ ምን ምን ይመስላሉ፣ ስለ ፎንት አላይመንት፣ ነምበሪንግ፣ ስታይል፣ ሴልስ ኤንድ ኤዲቲንግ አይተናል። በእነሱ ውስጥ ደግሞ የተለያዩ ኮማንዶች አሉ። እነሱ ኮማንዶች የሚሉትን ነገሮች አይተናል። ከዛ በመቀጠል ፓርት 2 ላይ ደግሞ እንግዲህ ስለ ቴብል፣ ኢሉስትሬሽን፣ ሪፖርት፣ ፊልተር እንዴት ነው፣ ቴክስት፣ ሄዲንግ የሚሉትን አይተናል። ይህን ካላያችሁ ተመልሳችሁ ፓርት 1 እና ፓርት 2 እንድታዩ ጋብዛችኋለሁ። ዛሬ ላይ እንግዲህ የምናየው ከሱ በመቀጠል ፔጅ ላይአውት እና ፎርሙላ ውስጥ ምን ምን ኮማንዶች አሉ የሚለውን እናያለን። እንግዲህ ፔጅ ላይአውት ውስጥ እንግዲህ ቲምስ ፔጅ ሴትአፕ፣ ስኬል ኤንድ ሺት ኦፕሽን እና አሬንጅመንት አለ። እንዴት ነው አሬንጅ የምናደርገው? ሴንድ፣ ባክዋርድ፣ ፊልድ፣ ብሪንግ ፎርዋርድ የሚሉትን ነገሮች እናያለን ማለት ነው። እንግዲህ ባለፈው ሆም ላይ እንዳየናቸው ለምሳሌ የአንድ ተማሪ ዛሬ እስኪ ውጤትን መዝግብ ያለ አንድ ተማሪ ቢማር አንድ እንግዲህ የኮምፒውተር ሳይንስ ወይም የቴክኖሎጂ ተማሪ ቢማር ሲ ፕላስ ፕላስ ሊሆን ይችላል፣ እንግዲህ ጃቫ ሊሆን ይችላል የሚማረው። ሌላ ኮርስ ደግሞ እንግዲህ ኔትወርኪንግ ሊሆን ይችላል፣ ካልኩለስ ሊሆን ይችላል። እነዚህ ኮርሶች ቢወስድ አንድ ተማሪ ለምሳሌ ሄለን ሊሆን ትችላለች፣ አበበ፣ አጎስ whatever you want እንደዚህ ትሰጣላችሁ። እነዚህን ካደረግን በኋላ ለምሳሌ እነዚህን የእያንዳንዳቸውን ከለር ኢፌክት እዚህ ጋር መስራት እንችላለን ማለት ነው። ፎንታቸውን የቴክስቱን ፎንት ምን እንደሚመስል መሆን እንዳለበት እና እነዚህ ነገሮች አሉት ማለት ነው። ከዚህ በመቀጠል ምን አሉት? አላይመንቶች አሉት። ለምሳሌ ማርጅኑ፣ ቶፕ፣ ሌፍት፣ ሄደር። አሁን ለምሳሌ እነዚህ በኮድ ስናደርግ ወደ ሌላ ፖርሽን እንዳንገባ እንጂ አላይመንቱ ወይም ማርጅኑ ፍሮም ዘ ቶፕ፣ ፍሮም ዘ ሌፍት ኤንድ ፍሮም ዘ ራይት ኤንድ ፍሮም ዘ ቦተም የሚሉትን ነገሮች እነዚህ ነገሮች ያስቀምጥላችኋል ማለት ነው። ከቶፕ በ0.5 ከሌፍት እንደዚህ ይቀመጥልን የሚሉትን ነገሮች እንግዲህ ይዟል ማለት ነው። ሌላኛው እንግዲህ ኦሪየንቴሽን ነው። እንግዲህ ስናስቀምጥ አሁን ለምሳሌ ፖርቴብል ይሁንልን ነው ወይስ ላንድስኬፕ ይሁንልን የሚለውን ሰሌክት አድርገን ክሬት ያደረግነውን ቴብል እንግዲህ በሁለት አይነት ሚንስ እናስቀምጣለን ማለት ነው። ከዛ በመቀጠል ምን አሉት እንግዲህ ሳይዙ ምን ይሁን፣ የፔፐሩ ሳይዝ ለምሳሌ A4 ይሁን፣ A5፣ B4፣ A3 እና እነዚህ የተለያዩ ነገሮችን ይዟል ማለት ነው። ፕሪንት የምናደርገው ኤሪያ ብሬክ ማድረግ ብንፈልግ ለምሳሌ ከዚህ ወስደን ብሬክ ማድረግ ብንፈልግ ኢንሰርት ብሬክ ብንለው እንደዚህ የተለያዩ ላይኖችን ብሬክ ያደርግልናል ማለት ነው። ሌላው ባክግራውንድ ነው። ለምሳሌ ባክግራውንድ እዚህ ጋር የተለያዩ ባክግራውንድ አሉ። ከሰራን በኋላ ባክግራውንድ ማስቀመጥ ብንፈልግ ከኦፍላይን የሰራነውን ባክግራውንድ እንደዚህ አድርገን ብሮዝ አድርገን ማስገባት እንችላለን ማለት ነው። ሌላው ሄቱ ዲዝ አሉት። እነዚህ ነገሮች እንግዲህ እነዚህ ፔጅ ላይአውት ውስጥ ያሉት ነገሮች እንደዚህ ሃይላይት ያየናቸው ሆም ወይም ኢንሰርት ውስጥ ስንገባ የተለያዩ እነዚህ የፔጁ ላይአውት ስንሰራ እዛ ጋር ስላየናቸው ነው ማለት ነው። ሶ ሌላኛው እንግዲህ ሄቱ ዲዝ አለው። ስኬሉ አውቶማቲክ ይሁን ወይስ የሚሉትን እነዚህ ያሉ ማለት ነው። ከዛ ካደረግን በኋላ ወደፊት እንዲመጣ ነው ወይስ ባክግራውንድ አድርገን ወደ ሴንድ ቱ ባክ እና ፎርዋርድ ማድረግ እንችላለን ማለት ነው። እንግዲህ እነዚህ ኮማንዶች በፔጅ ላይ ውስጥ ያሉ ናቸው ማለት ነው። እስኪ ዛሬ የምናየው እንግዲህ በዋናነት ፎርሙላ ውስጥ ፋንክሽን ነው። እንዴት ነው አሉት? ለምሳሌ ፋንክሽን ላይብራሪ ያሉት
ፎርሙላ ኤዲቲንግ አሉትና ካልኩሌሽን አሉት። እንግዲህ በፎርሙላ ውስጥ የተለያዩ ነገሩ ማቴማቲካል ፓርቶች አሉት። ከነሱ ውስጥ እስኪ ፋንክሽንን ነው ያመጡትን ውጤት ዛሬ እስኪ ሰም እንዴት ነው የሚለውን ለምሳሌ 90 ቢያመጣ ሄለን 45 ብታመጣ 89 ካልኩለስ 50 80 48 70 90 88 72 85 እንግዲህ እነዚህ ካደረግን በኋላ ለምሳሌ ፋንክሽንን ብንወስደው ምን አሉት? ሰብ መስራት እንችላለን፣ አቬሬጅ መስራት እንችላለን፣ ኢፍ ደግሞ እነዚህ ኮንዲሽናል ስቴትመንቶች የሆኑት ነገሮች መስራት እንችላለን፣ ማክሲመም ሚኒመም እንግዲህ አቬሬጅ መስራት እንችላለን ማለት ነው። ሶ እነዚህ ነገሮች እናያቸው እስኪ። እንደ መጀመሪያ በፎርሙላ ውስጥ ፋንክሽን አለ ማለት ነው። ሶ እዚህ ጋር ለምሳሌ ሰም ቢሆን አቬሬጃቸው ቢሆን ሚኒመም ውጤቷን ማክሲመም ኤንድ አዘርስ እየጨመርን ያለ ለምሳሌ እዚህ ጋር በፋንክሽን ውስጥ ምን አሉ? ሰም መስራት ብንፈልግ እንግዲህ የአንድ ተማሪ ሰም መስራት ብንፈልግ እዚህ ጋር ሰም ጋር መጣና ክሊክ አድርገን ፋንክሽንን ክሊክ በማድረግ ሰምን ኦኬ እንለዋለን። ሰም ካደረግን በኋላ እዚህ መተን ሰሌክት እናደርግለታለን ከየት መደመር እንዳለበት ማለት ነው። ስለዚህ እዚህ ጋር ክሊክ ስናደርግለት ከማን ነው ይላል? ከቢቱ እስከ ኢቱ ነው ይላል ማለት ነው። ወይም እዚህ ጋር ያለችውን ኮማንድ ካያችኋት ኢዝ ኢኳልስ ቱ ሰም ኦፍ አድርገን እንደዚህ ክሊክ ካደረግን በኋላ የሌሎቹንም እንዲሰራልን ክሊክ ማድረግ እንችላለን። ዋናው ነገር ግን እዚህ ጋር ገብታችሁ ሳይሆን እዚህ ጋር ኤፍ ኦፍ ኤክስ የሚለው ጋር በመግባት እዚህ ኢኳልስ ቱ ሰም ኦፍ ብለን በብራኬት ውስጥ ከመንት እስከ ያለውን እንዲደምር እንፈልጋለን። ከቢቱ እስከ ኢቱ የሚለው እንግዲህ እዚህ ጋር እንደምታዩቹ ኮሎመኖቹ ኤ ቢ ሲ ምናምን እያሉ ተከፋፍለዋል ማለት ነው። ሮዎቹ ደግሞ 1 2 3 እያሉ አፕቱ ኢንፊኒቲቭ ተከፋፍለዋል። ሶ ኮለመኑ ከቢ ሆኖ እንግዲህ ሮ ሁለተኛው ሮ ላይ ያለው ማን ነው ማለት ነው? እቺ 90 ማለት ነው። ከዚህ ጀምረህ እስከ ኢቱ የሚለው ደግሞ እዚህኛው ኮሎመን ከዚህ እስከዚህ ያሉትን ደምርልኝ የሚለውን ፎርሙላ በመጠቀም እንግዲህ እንደዚህ አድርገን መስራት እንችላለን ማለት ነው። ሶ እንደምታዩት ድምራቸውን እንዲያድርጉ ያመጣል ማለት ነው። ሶ እንዲህ አድርገን መስራት እንችላለን ማለት ነው። ሶ አቬሬጅ ስንሰራም ለምሳሌ እዚህ ጋር ኢንሰርት ፋንክሽን አድርገን አቬሬጁን መውሰድ ብንፈልግ እንግዲህ ያሉትን ውጤቶች አቬሬጅ ኦኬ እንለዋለን። ካለን በኋላ ሰሌክት እናደርግለታለን ማለት ነው። እዚህ ጋር ከማን እስከ ማን የሚለውን ከኤቱ እስከ ኢቱ እናስገባለታለን። ኦኬ ስንለው አቬሬጃቸው ይሄ ነው ብሎ ያስቀምጣል ማለት ነው። ከዛ የሌሎቹንም አቬሬጅ ተመሳሳይ ስለሆነ እንደዚህ እያደረገ እንዲሰራለን። ለምሳሌ እዚህ ጋር እንስራና እንጨምርና ሌላ ተማሪ ለምሳሌ 90 82 70 50 አድርገን እዚህ ጋር ስንመጣ እንግዲህ ድምሩ እንዲያስቀምጥልን ሁሌ ይሄንን ኮሎመን ሰሌክት እናደርገውና ሳሙን እንዲሰራልን ሁሌ ማድረግ እንችላለን ማለት ነው። ሶ ለምሳሌ የዚህችን ሰም መስራት ብንፈልግ እንዴት እናደርጋለን? እዚህ ኳልስቱ እንላለን ሰም ኦፍ ሰም ከዛ በብራኬት ውስጥ የምንፈልገውን ከማን እስከ ነምበሩ መነሻ ይሆን ማለት ነው። ሶ እዚህ ጋር መነሻው ማን ነች? ቢ ሁና ቢ2 ሁና ቢ5 ማለት ነው። ሶ ቢ5
up to እስከ ማን ነምበር 2 አስገቡ ይላል። ነምበር 2 ስለዚህ ከB2 እስከ ማን ይሆናል? እስከ E5 ማለት ነው። E5 እንደዚህ አድርገን ኢንሰርት ስናደርገው እንደዚህ አድርጎ ውጤቱን ያስቀምጥልናል ማለት ነው። ሶ በሁለት አይነት መንገድ መስራት እንችላለን እንግዲህ አቬሬጅ፣ ሚኒመም፣ ማክሲመም የሚሉት ነገሮች ማለት ነው። እንዴት አንደኛ ኤፍ ኦፍ ኤክስ ኢንሰርት በማድረግ ፋንክሽናችንን የፈለግነውን ፋንክሽን መስራት እንችላለን። ሁለተኛኛ ደግሞ ኮማንዱን በመጻፍ ማለት ነው። እዚህ ጋር ለምሳሌ አሁን የዚህን ብንወስደው አቬሬጅ ኤቪጂ አቬሬጅ ከፈለጋችሁት ደግሞ እዚህ ጋር ኮማንዳችሁን አቬሬጅ ኦኬ እዚህ ጋር ኢንሰርት ኤፍ ኦፍ ኤክስን በመንካት ሌላም እንዲያደርገን ሰሌክት ማድረግ እንችላለን። እንዲያርገን ማስገባት እንችላለን። ወይም ይሄንን ኮማንድ እዚህ ጋር እንደምታዩት አቬሬጅ ኦፍ የምንፈልገውን ነምበር ማለት ኮሎመን ኤንድ ሮ በመምረጥ እንዲያደርገን አቬሬጃችንን መስራት እንችላለን ማለት ነው። ሌላው ተመሳሳይ ነው። ኦኬ ሴሌክት ስላረኩኝ ነው እዚህ ጋር እንዲያደርገን አቬሬጅ። ሌላኛው እንግዲህ ማክሲመም ኤንድ ሚኒመም ነው። ለምሳሌ ከነዚህ ውስጥ ማክሲመም ኤንድ ሚኒመሙን እንዲያወጣልን ብንፈልግ ተመሳሳይ እዚህ ጋር እዚህ ኳልስቱ ብለን አንደኛ ማስገባት እንችላለን። ሚን ኦፍ ሶሪ ኢንሰርት ስላልኩ ነው። ሚን በብራኬት ከዛ ከምንፈልገው ለምሳሌ ቅድም ከB2 እስከ E2 ስንለው ከነዚህ ውስጥ ካሉት ውስጥ ሚኒመሙን አውጣልኝ ብለን ከጨረስን በኋላ ኢንሰርት ብንለው እንዲያደርጎ ሶሪ B2 እንዲያደርጉ ያወጣልናል ማለት ነው። ከነዚህ ውስጥ ካሉት ውስጥ ሚኒመሙ እንዲያደርገው ካወጣልን በኋላ እንደዚህ አድርገን ማስገባት እንችላለን። ሌላኛው ኦፕሽን ደግሞ ተመሳሳይ ነው። እዚህ ጋር በመግባትም ማድረግ እንችላለን። እዚህ ጋር ለምሳሌ ሰርች ማድረግ ያለ እዚህ ጋር ማክሲመም ብንለው ሰርች ጎ እዚህ ጋር ያመጣልናል ማክሲመሙ ማለት ነው። እዚህ ጋር ካመጣልን በላይ ኦኬ ብለን የምንፈልገውን ከዚህ እስከዚህ ማክሲመም ቢሆን ለምሳሌ ከዚህ እስከዚህ ሰሌክት አድርገን ኢንሰርት አድርገን እንደዚህ አድርገን ማክሲመማችንን ማስገባት እንችላለን ማለት ነው። ሶ እዚህ ጋር መደመር፣ መቀነስ፣ ሚኒመም፣ ማክሲመም፣ አቬሬጅ የፈለግነውን ነገር መስራት እንችላለን ማለት ነው። ፋንክሽናችንን ኢንሰርት በማድረግ ዩजुአሊ ለምሳሌ ሁሌ ዳታችንን የምናስገባው ዳታ ሁሌ ለምሳሌ ካስገባን በኋላ ራሱ እንዲያስቀምጥልን ከፈለን ሰሌክት አድርገን ሁሌ ሰም እንዲሰራ አድርገን እዚህ ጋር ፋንክሽናችን እዚህ ኳልስቱ ሰም ኦፍ ብለን ከፈለግነው እስከፈለግነው እንዲሆን እናደርገዋለን ማለት ነው። ሶ እንደዚህ አድርገን ማስገባት እንችላለን ማለት ነው። ሁሌ እዚህ ጋር እንዲያስገባልን እናደርጋለን ማለት ነው። ሶ በፋንክሽን ውስጥ እንግዲህ አቬሬጅ፣ ሰም፣ ኢፍ ለምሳሌ ግሬድ መስራት ብንፈልግ ለምሳሌ የነዚህን ግሬድ እንደዚህ ከሆነ ኤ በልልኝ እንደዚህ ካልሆነ ቢ በል እያልን መስራት እንችላለን ማለት ነው። ካውንት እንዲያደርግ ከፈለግንም እንግዲህ ካውንት እንዲያደርግልን የፈለግነውን እዚህ ጋር ካውንት እንበለውና ካውንት እንዲያደርግልን ከፈለግን ምን ያህል እንዳለ እዚህ ጋር እንገባለን። ወይም ፋንክሽናችንን በመጻፍ ለምሳሌ ከዚህ እስከዚህ ያለውን እስከ ማክሲመም ያለውን ካውንት አድርግልን ምን ያህል ናቸው ብንለው 7 እንደሆነ እንግዲህ 7 ኮለመን እንደሆነ ካውንት ያደርግልናል ማለት ነው። ሶ እንደዚህ አድርገን የተለያዩ ነገሮችን መሞከር እንችላለን ማለት ነው። ሶ ኦኬ ቅርታ እንዲያደርገን ካውንት ተመሳሳይ ነው። ሰሌክት እያደረግን የፈለግነውን ማስገባት እንችላለን ማለት ነው።
ከቪዲዮ እንደዚህ ያደረግን ካውንት ማድረግ እንችላለን ማለት ነው። እንግዲህ እናንተ ለዛሬው ይህን ይመስላል። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።